عندي يقومالو عندي يقومالو ايه نتش نتالا جفت على بش سكر على بش وقبي عمشان تفوز شال نبيتا كبر خاتش السماء أنا ما ساسلا سلو أنا ما زي مرسي أنا ما بنت برتات جي أنا ما أيد اللم خراسي كبر جتية كبر أبابا أنا ملك هالو بدستا
እግዚአብሔር ሰው አንተ ለማግኘት ብዙ ዋጋ ከፍያለሁ ከ2009 ጀምሮ እኔ ላመጣሁት ነገር ተጸልያለሁ ግን ለኔ አጸልኝ ዛሬ መጨረሻ ቀን ነው በቃ አለቆ ማዋሪስ ነን ቢሉ የገረመልኝ ገር ያው ጨረሻው እዛ ሄጀ ነበርኩ ደሞ መልሼኩ ያመጣው ላንተ ኮ ያመጣው ነው አሜን በእውነት ለጌታ ማን ነው የሚያጨረጭ ልጅ እንደታች ሰማ እኔ አመልክሃለሁ በደስታ ዛሬም ክበርልኝ የኔ ጌታ ዛሬም ክበርልኝ የኔ ጌታ ሃሌሉያ እኔ ዛሬ ጸልያለሁ እስቲ እጃችሁን ከፍ አድርጉ እስቲ በቤቱ ውስጥ ያለው ሰው ሁሉ ይፈወሳል አሜን እድሜያችሁ ሁሉ ይቀየራል አራጨለማ ይወገዳል አሜን አንተ በይወቲ ብዙ ስራ ሰርተሃል ብዙ ጉዳ ጀምራሃል ሰርተ ሰርተ ሁሉ አይሳካም አይደለ እንቢ ብሏል እነት እዚህ ውጪ ነው አለችው እዚህ ነው አለችው ውጪ ነው አለችው ከትቤ ውጪ ናት የሰው ፎቶ ይዛሃል ፎቶ አላስኩም በስልክም የለም ፎቶ አዎ ስልክ የለኝም በጸጋም በፋይናንስም በነገር ሁሉ አንተ የጓደኛ ፎቶ ነው ዘመጣው አዎ ሁሌ ይዤ እመጣለሁ ሁሌ አንታ እጄ የሰራዊት ጌታ እግዚአብሔር ሆይ ከዛሬ በኋላ የፎስ አጋ ይሰጠክ አሜን እኔ መኩል የበረከት ይሁን ይሁን ፈጽሞ ይሳካልክ ይሳካል እንል ታላስ ጌታ ከ እንዴት አርገ እንደምጸልይ ባላቀ በጣም ሰላም አተሻል ልጅ ወልደሽ ጥለሻል እግዚአብሔር ሆይ ልጄ በህይወት አለች ወይ የለችም ጥያቄሽ ይሄ ነው በጣም ታለቅሻለሽ ላንቺ መጸለይ ፈልጋለሁ አንድ ቁም እስየቱ ጋር እንዳለሽ በልጅሽ ምክንያት ነው የምታለቅሽው ሲጋል ነው ወንዝ ልጅ ወልደሽ ጥለሻል አንቺም አይዞሽ ሚሴጁ ላንቺ ነው ትልቁ ነገር አይዞሽ ጌታ ካንቺ ጋር ነው አሁን እጸልሻለሁ በ19 91 ነው አንቺ ልጅሽ ጣለሽ አዎ በ19 91 በጣም ቆንጆ የምታምር ልጅ በቅርቡ ትመጣለች አሜን ለጌታ ክብር እስቲ አባትስ ማለት እንዳንተ ነው ወዳጅስ ማለት እንዳንተ ነው አሳድገኛ ከጂ እየበላው ሰውን ኩትባንተ ነው ይህን ለቢያረሳ ይህን ለቢያረሳ ይህን ለቢያረሳ ይህን ለቢያረሳ አባትስ ማለት እንዳንተ ነው ወዳጅስ ማለት እንዳንተ ነው አሳድገኛ ከጂ እየበላው ሰውን ይሄን ለቢያረሳ ይሄን ለቢያረሳ ይሄን ለቢያረሳ ይሄን አሜን አሜን ግዚዮ ሰዓቱን ወሩን ጌታ አሳየኝ በህይወት እንዳለች አሳየኝ አሁን ስሙን ቀይራለች መሲ የምትባለች ትመጣለች አሜን እየሰማሽ ነው ትመጣለች እኔ ኮሷ በሰቦቻን እየፈለገች ወደ ቃልት ሁላ ለምዝጋን ዘር ነው ማየው አሌ ጌታ በክብር አሳድጋታለሁ አሜን ልጅሽ ምን ማተወና ቀጥሎ እሷን ትመጣለች ወደ ቤትሽ ገባው እስራኤል ምን ባልጃ ያለው አው ልጅሽ ነው ልጄ ነው ለጌታ ማን ነው የሚያጨበጭበው እስቲ ስምካሻይና ከለላዬ ሆነልኛል ጌታ በዘመኔ ሳልሰጋ ኖራለሁ ለፍያርፎ ባያሉ ከንተ ተደግፎ ስምካሻይና ከለላዬ ሆነልኛል ጌታ በዘመኔ ሳልሰጋ ኖራለሁ ለፍያርፎ አንዴ ይገርመልኝ ገር እሷ የምታውቀው ከሷ ጋር ያለው ልጅዋን ጭምር አሳየኝ እስራኤልን ከሷ አይን ጠፍቶ ያለው ልጅዋን ጭምር አሳየኝ ጌታ አሁን ለኔ ሁሉም ሁለቱም እኩል ናቸው በ1991 እሷ ወዛ ስትል ያለው ያቺ ልጅና አሁን በህይወት ያለው ከሷ ያለው ልጅም ለኔ እኩል ነው ሁለቱም በአንድ ላይ ነው ጌታ የሚያሳየኝ ሁለቱም የማየው በዚያን ሳይሆን በጌታ መንፈስ አየው አለ ጌታ ቀጥሎ ውጤት ተበላሽቶ ኢንኮምፕሊት ብሎ ያለቀሰ ያለው ልጅ አያለው እስራኤል ነው ገና ውጤቱ ሁሉ ይቀየራል ነገር ሁሉ ያማረ ይሆናል አሜን አለ ጌታ ልጆችሽን እኔ እሰበስባለሁ አሜን
በሁሉን ደስተኛ ትሆኛለሽ ከዚህ በኋላ ሀዘን በቃሽ በቅርብ ጊዜ ከልጅ ከመጥስ ተመሰክሪያለሽ አሜን እኔ ላንቺ የምጸልየው ሰው በቅርብ በቪዲዮ አይታ ራሷ ትመጣለች አሜን መሲናት ለጌታ ደስ ያለው ያጨበጨባል እለልታችሁ ላንተ ይሁን አምልኮ ላንተ ይሁን መስጋና ላንተ ይሁን አምልኮ ላንተ ይሁን መስጋና ይከፋልና ጌታዬ ይከፋልና ይከፋልና ኢየሱሴ ይከፋልና ይከፋልና ጌታዬ ይከፋልና